ገዳምን አንተ ሁሉ አፈ ቤቱ ስምህን አመሰግናለሁ። የእናቶች መነኮሳያት ተግባር ቤት ይባላል። በዳሞ ባዘዘኝ መሰረት ደካሞችን እየረዳሁ ነው ያለው ታቅሜ በፈቀደ። ቶሽ ቆመዋል ገድላን ባቢዋም ሆይ ደግሞ እዚህ ጋር ቆመው ገድል ያነባሉ። በጸሎት ተወስነው እየጸለዩ በጸሎት ነው የሚኖሩት። ደክመው ወጥተው ወርደው አገልግለው ስለሆነ እየጸለዩ በጸሎት ነው ያሉት። ይሄ ሽመና ቤት ደ ጥበባት የሚመረትበት ክፍል ነው። ሲጀር ነው መሰፋው ያገኘነውን እንሰፋለ። የእናቶችንም ቀሚስ እንሰፋለን፣ የአባቶችንም ቀሚስ እንሰፋለን። እዚህ ሽመናም ይሰራል፣ ሹራብም አለን፣ ልብስ ስፌት አለን። ይሄን የራሱ እዚህ ውጤትን ሰፍተን ወደ ገበያ እናወጣዋለን። ካፖርት ጋውን ማለት ነው፣ የመናኞቹን ጋውንም እንሰፋለን። ከዛ ያ የሹራብ ማሽን አለ፣ ሹራብ ማሽን ሰርቶ ሲያወጣ ቀደን እንሰፋለን። ስራ ቤቱን ውጤት እዛ ሱቅ አለን።